ይስጥልኝ ውድ ወገኖች የቲ ሳቱ ኬቲ ፋይናንሻል ኤልሲ ሳምንታዊውን የሁድን በሳምንት ውስጥ የተከናወኑትን ይዤላችሁ መቀርበውን ከደዋዮች የተሰኘውን ፕሮግራሜን ይዤላችሁ ቀርቤያለሁኝ። በዚህ ሳምንት በጣም ውጤታማ የሆነ ሳምንት ብዙ ፖሊሲዎችን ሪቪው ያደረግንበት ከብዙዎች ወንድም እህቶቻችን ጋር የተማማርንበት ሳምንት ነበረ። ከዛም ውስጥ እጅግ በጣም ቁም ነገር ያለው ፍሬያማ ነገር ብዬ ያገኘሁትን ወደ እናንተ ዘንድ ይዤ ቀርቤያለሁኝና ያ ምንድነው እንግዲህ በዚህ በላይፍ ኢንሹራንስ ፕሮዳክት ውስጥ ራይደር ብለን የምንጠራው የራይደርን ጉዳይ በሚመለከት ብዙ ኮንፊውዝ የሚያደርጉ ኢንፎርሜሽኖች ያሏቸው ሰዎች ነበር ያጋጠሙኝና በእነዚህ ራይደር ብለን በመንጠራቸው ክሪቲካል ኢልነስ ክሮኒክ ኢልነስ ክሪቲካል ኢንጁሪ በአንድ ካምፓኒም በኩል እና ተርሚናል ኢልነስ ብለን የምንጠራቸው እነዚህ አራት ነገሮች ቁጥሩን አራት አደረጉት እንጂ ሁሉም አንድ ነው ብለው የሚሉ ባለሙያዎች እንዳሉ ነው የተገነዘብነውና እነዚህ ነገሮች ከስቴት ስቴት ቁጥሩ አራት መሆኑ ብቻ ሳይሆን እነዚህ ራይደሮች እጅግ በጣም የተለያየ ስራና የተለያየ ኳሊፊኬሽን አላቸው ከስቴት ስቴት ስናያቸውና እነዚህ ነገሮችን ባለሙያዎችን ለማስተማር ሳይሆን ተጠቃሚዎችን ለመጠበቅ የሚነገር ወይም የሚመከር ምክር ነውና ከስቴት ስቴት በጣም ስለሚለያዩ ራይደሮችን ብንወስድ ለምሳሌ ክሮኒክ ብሎ ሐኪም ካለ ሁሉ ነገር ኢንክሉድድ ነው ብለው የሚሉ ሰዎች አሉ። የሚገርመው ነገር እኔ ወደዚህ ኢንዱስትሪ ወደ ፋይናንሻል ሰርቪስ ኢንዱስትሪ ከተቀላቀልኩ በኋላ እንኳን የተጨመሩ ነገሮች አሉ። ለምሳሌ ቨርጂኒያን ብናይ ብላይንድነስ ወይም መታወር የተጨመረው እኔ ኢንዱስትሪ ውስጥ ከተቀላቀልኩ በኋላ ነው። እኔ እንኳን ስገባ አንድ ሰው ታወርኩ ቢል በዛ ውስጥ አይካተትለትም ነበር የሚሉ አንድ ካምፓኒ ሊኖር ይችላል ሌላኛው አይልም። ግን እኔ በዛን ሰዓት አያዋገላብጠ የነበረው ካምፓኒ ብላይንድነስን ኢንክሉድ ያደረገው በቅርብ ጊዜ ውስጥ ነው ለቨርጂኒያ ስቴት ማለት ነው። ስለዚህ ሌሎችን በሽታዎች ሌላኛውን ድርጅት ደግሞ አሁን ዝም ብዬ እንዲሳገላብጥ አንደኛው ጋር የኤድስ በሽተኛ ሆኖ በዛ ምንጭ የሚመጣ ችግር ካለ እንደሚጠበቅ ሲናገር ሌላኛው ደግሞ ኤድስን አልዘረዘራትም ማለት ነው። እና እነዚህ ነገሮች ብዙ ባለሙያዎቻችን አሁን በግርታ ውስጥ ያለን ሰዎች ካለን ምንም ያው ናቸው ምንም ችግር የለም የሚለው የእኛ ቮካብለሪ ነገሮችን በኋላ ተጠቃሚዎችን ሰርፕራይዝ ሊያደርግ ይችላል። ስለዚህ እያንዳንዱ ሰው ስለሚይዘው የላይፍ ኢንሹራንስ ሁኔታ የድረስ ሊያሻግረው እንደሚችል ማወቁ በጣም በጣም አስፈላጊ ነው። መልስ ከሌለ ደግሞ ወደሚቀጥለው ባለሙያ ይሄኛው እኔ ከሌለኝ ወደሚቀጥለው ትሄዳላችሁ ማለት ነው። ስለዚህ የባለሙያዎች ኃላፊነትና ግዴታ በኢንዱስትሪያቸው ውስጥ ኢንዱስትሪያቸውን ምን ያህል ያውቁታል ምን ያህል ያከብሩታል እንዲሁም ደግሞ ተጠቃሚዎችን ምን ያህል ለመጠበቅ እዛ ቦታ ላይ ቁጭ ብለዋል ነው እንጂ አንድ ኮምፒውተርና አንድ ዴስክ ብቻ ነው የሚያስፈልገኝ እኔ ዳታ ኢንትሪ ፕሮፌሽናል ነኝ ብሎ አንድ ሰው የፋይናንሻል ሰርቪስ ኢንዱስትሪን ላይሰንስ ይዞ ቁጭ ሲል ከፍተኛ ጉዳቶችን በተጠቃሚዎች ላይ ሊያደርስ ይችላል ማለት ነው። ስለዚህ በሽታዎች ወይም ደግሞ ክሪቲካል ኢልነስ ዝርዝራቸው በዛ ማለት እንድታዩት የምፈልገው ባለ 5 ሌን ያለው መንገድና ባለ 16 ወይም ባለ 17 ሌን ያለው መንገድ እኩል ሁሉም አንዳንድ ዶላር ቢያስከፍሉ እዛ ኤችኦቪ ላይ ለመውጣት ፈጥናችሁ ለመድረስ ያለ ምንም ስትረስ መንዳት የምትፈልጉ ከሆነ መፍትሄው ምንድነው ማለት ነው 17 16 ከዛም በላይ 20 እና 25 ሌን ያለው ካለ 1 ዶላር ነው አይደል እንደዚህም ቤት እዛም ቤት ግን ሞር ፎር ዮር ማኒ ማግኔት የምትችሉበትን እድል መክፈት አለባችሁ ማለት ነው። ስለዚህ እያንዳንዱ ነገር እኛ እንደምንገምተው ችግር የለም በሚለው ወካብለር ውስጥ የሚገለጽ ሳይሆን ይሄ ኢንዱስትሪ በጣም ጠልቅና ሃይሊ ሬጉሌትድ ስለሆነ ዝርዝሮችን የራይደሮች የት ድረስ እንደሚወስደን ሊቪንግ ቤነፊቶቻቸው የት ቦታ እንደሆነ የት ቦታ ስንሆን የምንጠቀምባቸው ከስቴት ስቴት ለምሳሌ ብዙ ነገሮች ካሊፎርኒያ ውስጥ ኢንክሉድ አይደሉም። ምክንያቶቹ ይሄ ናቸው ባይባልም ወይም ኢንሹራንስ ኢንዱስትሪ የሚያውቀው ነገር ቢኖርም ኒውዮርክን ስናይ ካሊፎርኒያን ስናይ በአንዳንድ የኢንሹራንስ ፕሮዳክቶች ውስጥ ያልተካተቱ ነገሮች ግን ጎረቤት ሀገር ሊሆን ይችላል እና ይህንን ነገር የምናየው እንዴት ነው? ለምሳሌ የመኪና ኢንሹራንስም ቢኖረው እኔ የመኪና ኢንሹራንስ ፕሮፐርቲ ኤንድ ካዥዋሊቲ ላይሰንስ ባይኖረኝም ግን በቤዚክ ነገር መኪና ነጂ ስለሆንኩኝ
maybe በፊት የነበርኩበት ሰፈር ላይ ብዙ ትራፊክ ከሌለው ገጠር ሆኖ ባለ ሁለት ሌን መንገድ ቢሆን ብዙ እርሻዎች ያሉበት ቦታ ሆኖ ግን ብዙ ሰው የሚንቀሳቀስ ከሌለ ታፕ ዳለር መክፈል የለብኝም እዛማ ካቢ በመኖር እዚህ ኮዱን አይቶ ረከስ ያለ ኢንሹራንሱ ዋጋው ረከስ ሊልጅ ይሆናል ዳውንታውን ውስጥ ምኖርና ደግሞ በቀን ብዙ አክሲደንቶች ሬጅስተርድ የሚሆኑበት አካባቢ ምኖር ከሆነ እኔ ጠንቃቃ ሹፌርም ብሆን የአካባቢውን ሁኔታ አይቶ ስለሆነ ኢንሹራንስ በሚባሉበት ነገሮች ውስጥ በስም ደረጃ እንኳን ብዙ ቫሪያብልስ አሉ ነገሮቹን ዋጋዎቻችንን ከፍና ዝቅ ሊያደርጉ የሚችሉ ማለት ነውና እነዚህ ነገሮች ውጭ ሀገር በሚኖርበት ጊዜ ውጭ ሀገር ሆነን ችግሮች ሲደርሱ ካቨር የሚያደርጉ ኢንሹራንስ ካምፓኒዎች ናቸው አይደለም ወይ እነዚህም በሙሉ አሁን ከባለሙያው ጋር በዚህ ግርግር አና ወይም አይደለም ችግር የለም የሚል መልስ ከመሆንበት ኢንሹራንስ ፕሮዳክት ያዘ ሰው በሙሉ ከባለ ኢንሹራንሱ ፕሮዳክቱን ራሳቸው ኦን ከመያረጉት ለህዝቡ ከመያከፋፍሉት ላይ ጥያቄዎችን ብዙ ጥያቄዎች መልሳቸውን የሚገኘው እዛ ነው እንጂ unless industryውን የሚያከብርና ራሱ ባለሙያው ደግሞ ሙያውን የሚወደው ሆኖ ከሙያው ጋር ባለፈው ቪዲዮ ላይ እንደሰራሁላችሁ compatibility ሲኖር በደንብ ጣለቅ ያለ ዕውቀትን ለማካበት ያም ሰው ይጥራል ጠረጴዛና ኮምፒውተር ብቻ ሳይሆን አይምሮ ውስጥ ብዙ ነገሮች ዴታ ውስጥ መቀመጥ እንዳለባቸው ግንዛቤ ስለሚኖረው ሁሉንም ያለምን ህዝብ ደግሞ ሰርቭ በመናረግበት ጊዜ ዝግጁነት በከፍተኛ ሁኔታ ከኛ ስለሚጠበቅ እነዚህ ነገሮች በጣም መታወቅ ያለባቸው ናቸውና ያንን ካልኩኝ በኋላ አንዳንድ ነገሮችን ለምሳሌ የኢንሹራንስ ፕሮዳክትን ብዙ በእኛ ኮሚኒቲ ውስጥ ጭንቀት የሚያመጣብን ኦ ምን ዋስትና አለ ይሄ አሁን ሚስ ሪፕረዘንት እየተደረገ ዋስትና ይሄ ነው ምናምን የሚባለውን አይነት ሳይሆን ሚስ ሪፕረዘንቴሽን ባይ ዘ ዌይ ሰዎችን የሌለን ነገር አለ ብሎ መሸጥ ይሄን ያህል የት ምን ያረጋኛል የት ይሄዳል የት ይደርሳል በዛም ላይ አልፎ ተርፎ ደግሞ ቤተሰብና ዘመድ ነን ሪክሩት የተደረገ ነውና ቢከፋ ይናደድብኛል እንጂ የትም አይደርስም በሚል ሁኔታ ለምሳሌ ብዙ ነገሮች ሚስ ሪፕረዘንት እንደተደረጉ ይሄ የመስከረም ወር በሪቪው ምክንያት ብዙ ነገር ፋይንድ አውት አድርገው ወደ ከፍተኛ ደረጃ እየወሰዱት ያሉ የምሁራን አካሎችም አሉ በዛው ስለዚህ ሚስ ሪፕረዘንቴሽን በጣም አስቸጋሪ ነው ግን የህዝቡ ደግሞ ትልቁ ጥያቄ ጋራንቲ ወይም ዋስትና ያለው ነገር ነው የሚፈልጉት ኦኬ ኢንሹራንስ ዋስትና ይሰጣናል ያስ ከዛ ውጪ you know long term care line እንጠቀምበት እንችላለን እድሜያችን የት ጋር ያለ ያን ሁሉ አካተን ግን ለአንዳንዶቻችሁ ለምሳሌ ጭንቀት የሚያመጣ ከሆነ living benefitም ኖሮት እንደገናም ደግሞ በ15 አመቱ በ20 አመቱ ገንዘባችሁን በሙሉ የከፈላችሁትን አውጣታችሁ መዝጋት የምትችሉበትን የከፈላችሁትን በሙሉ በ15ኛው አመት ሲሆን እስከ 65% እስከ 20 አመት ድረስ ከተጠበቃችሁ ሙሉ በሙሉ የከፈላችሁትን ይዛችሁ መውጣት የምትችሉበት እንዲሁም ደግሞ የህይወት ዋስትና long term care በጠቅላላ living benefits ውስጡ ያሉበት ፕሮዳክትም አለ አይ 20 አመት ሆኖ it's okay ነው የከፈልኩትን ይዤ መውጣት አልፈልግም ቢሉ ላፕስ ማያደርግ እስከ 121 አመታችሁ ድረስ 3 4 አይነት opportunities እና options የሚሰጥ ምንድናቸው እነዛ ያ ኢንሹራንስ lifetime ነው እስከ 121 አመት ላፕስ ማያደርግ ማሳየት ይችላል በቁጥሮቹ ከዛ ውጪ ደግሞ ይሄ ኢንሹራንስ living benefit አለው terminal chronic critical illness ለበበሉ አራተኛው critical injuries ውስጥ ላይ ኖር ይችላል 16 አይነት triggersዎች ግን አሉትና ያ አለ living benefitችን አለ lifetime ይሰጣናል ከዛ ውጪ ሁለት ጊዜ option ይሰጣናል በproductን own ባደረግንበት ጊዜ እነዚህ አደጋዎች ቢመጡ ከ death benefitችን ልንጠቀም ማለት ነው ከዛ ውጪ ደግሞ ቆይተን ሐሳብ ቢቀየር የብዙ ሰው አገሬ ብገባስ የሚል ጥያቄ አለና ምን ያህል አገኛለሁኝ እንደው ባጭር ጊዜ ነው ልገባም ይችላል ምናምን 5 10 15 20 አመት እንዳያችሁት በኖርንበት ዘመን እንኳን ስንቆጥረው ባጭር ጊዜ ውስጥ ያ ነገር ይደርሳል ሩቅም ይመስላል ነገር ስለዚህ በ15 አመቱ ወስጄው መውጣት ነው ፈልገው መዝጋት 20 አመት ነው ከዚህ በኋላ ብቆይ እዚህ እንጂ ሄዳለሁ አገሬ ለሚልም ሰው ያ ስሜት በብዙ ሰው 99.9 ደዋዮች ወደ ሀገሬ ቤት ይዤ ሄዳለሁ የሚል ነገር ነውና የተለያየ ኦፕሽኖች እዛም ሆናችሁ ልትጠቀሙበት ትችላላችሁ ኢንቴንታችሁ ምን ነበር ስትከፍቱት እነዚህ ሁሉ ነገሮች በአንደር ራይተሩ አይን ምን ይመስላሉ የሚለውን ራሱ በግል ልንወያይ የምንችለው ኬዝ ባይ ኬዝ ሊታይ የሚችል ነገር ነው ስለዚህ 65% ይዤ ሄዳለሁ በ15 አመቱ ወይም 100% ነው አውጥቼ ይዤ ሄዳለሁ የምትሉ ሰዎች ካላችሁ እነዚህ ሁሉ ኦፖርቹኒቲዎች አሉና
የ55 ዓመትን ሴት ለምሳሌ ብናይ ኖርማል ስታንዳርድ ኖርማል የሆነ ጤንነት ሁኔታ ላይ ያለች 290 ብር ብትከፍል ልታገኝ የምትችለው የህይወት ዋስትና አላት 100 ሺህ ብር የህይወት ዋስትና ይዛ ግን ገንዘቧን ያስቀባችሁን በጠቅላላ በ21% ይዛልት ይችላል ከዚህ ጀምሮ እስከ 20 ዓመት ድረስ ዋስትናው ምንድነው የህይወት ኢንሹራንስ ነው ዋስትናው ምንድነው ከላከችው ገንዘብ 5 ሳንቲም የማይጠፋም ከማርኬቱ ጋር ኮኔክትድ ያልሆነ ግን ገንዘባችሁን ሊሰጣችሁ ዋስትናውንም ሊሰጣችሁ የሚችል ፕሮዳክት ስላለ እሱንም ስጋትና ጥርጣሬ እንደዚህ ደግሞ ሚስ ሪፕረዘንት ተደርገው አንዴ 7.5 ተኩል ጋራንቲ ዳለ ቢጠፋ እሱ አይጠፋም ተብላችሁ ያልሆነ ውጤት ያለኛችሁ ሰዎችና ተጎጆች ለሆናችሁ ሁሉ ዋስትና ለሚፈልግ ሰው ዞሮ ሰው ይወለዳል ያድጋል ያው ሚድል ኤጅ ላይ ደርሶ ደግሞ አርጅቶ ደክሞ ታሞም ሳልፋይተናል ስለዚህ ከዛ ኤግዛምፕትድ ስላልሆነን እነዛን ነገሮች ልናስተካክል የምንችልባቸው ነገሮች የተለያዩ ፕሮዳክቶች ስላሉ ዋናው ነገር እውቀትን ማግኘት ሲጠየቅ መልስ መገኘት አለበትና እነዛ መልሶች ካልተገኙ ግን ችግር አለ ማለት ነው ስለዚህ እውቀት ያስፈልጋው ማንንም ሰው ገብቶ ጠረጴዛና ኮምፒውተር ስካለው ድረስ ሊያረጋው ይችላል የሚለውን ነገር እኔ ሁልጊዜም ያንን አልቀበለው ምክንያቱም ለእያንዳንዱ ስራ የፈለጋችሁትን ስራ በሉት ልጠሩት ትችላላችሁ ከታችኛው ወለል ጀምሮ እስከ ላይኛው ወለል ያሉት ሰዎች በሙሉ እያንዳንዱ የሚጠይቀው የውቀት ደረጃ ልምድ ደረጃ አለ ልምድ የሚገኘው መጀመሪያ ስራው ሲሰራ ነው እውቀት ግን መጀመሪያ ስራው ጋር ከመግባታችን በፊት ከዛ በላይ ደግሞ በልምድ የምናዳብራቸው ነገሮች ሊኖሩ ይችላሉ ስለዚህ ይሄ ትንሽ ሚስአንደርስቱድ ተደርጎ እኔ ሳየው ለተጠቃሚው ማክብሮት ካለመኖር የታቃሉ ምንም ነገራቸው እኔ ነኝ ባለሙያው ወንበሩ ላይ ያለሁትና ይሄ ህዝብ ወይ መስቀል ስታሳየው ይቀበላል አይጠይቅም ወይም ደግሞ ስጋና ዝምድና ስታሳየው ወይም ያገር ልጅነት የሰፈር ልጅ የትምህርት ቤት ልጅ የረጅም ጊዜ እውቀትን ስናሳይ በዛ ውስጥ አካተን መጥለፊያ ስናደርገው ብዙ ሰው ላይ ጠይቅ ይችላል ያቀያይመኛል የሚለው ስጋት ይኖረዋል ነገር ግን መቀያየምን በየቦታው ሌፍት ኤንድ ራይት እየሰራንበት ያለ ነው የሚመስለው ምክንያቱም የብዙዎች ግንኙነት ተበላሽቷል በዚህ ምክንያት በዚህ በኤምኤልኤም ወይም ደግሞ አካባቢያችሁ ላይ ስልካችሁ ላይ ያለውን ሰው አምጡ ሪክሩት አርጉ በልንጅ አሁኑኑ መዝግበው ምን ነው ችላል ከምናምን የሚለው ነገር ጠልፎ እንደ ስፓይደር ዌብ ሁሉንም ቤተሰብ አንድ ቦታ ቆንጥጦ ስለያዘ በዛው ልክ ከዛ የሚመነጨው አደጋ ሁሉንም ብትንተናቸው ነው ወጥቷልና እነዛ ነገሮች ሪሊ ብሊታሰቡባቸው ያለዝንባል የምናረጋቸው ነገሮች ያመጡት ጉዳት ነውና ያንን ካልኩ በኋላ ደግሞ በዚህ ሳምንት ሌሎች ደዋዮች ደግሞ የደወሉት ቤትን በሚመለከት ነው ሪፋይናንስ ብዙዎች ጉጉት አላችሁ በተለይ አሁን ኢንትረስት ሬቱ ለሪፋይናንስ ከፍ ያለ በመጣበት ሰዓት ብዙ ኢንትረስቶች ይታያሉና እነዚህን ኢንትረስቶች ስናይ ያ ሰዎች ማድረግ ይችላሉ አንዳንዶቻችን በተለያዩ በኮቪድ-19 በመያዝ ወይም ደግሞ የቤተሰብ አካል ተይዟል በሚል ከስራ ለጊዜው ረፍት ወይም በልጆች አሁን ኦንላይን ስለሆነ ትምርት በተለያዩ ምክንያቶች ሁለተኛው ሰው በፊት መጀመሪያ ላይ ኢንካሙን በጋራ የሁለታችንም ታይቶ ያገኘናቸው ሎኖች አሁን በአሁኑ ሰዓት ሁለተኛው ሰው ወይ ባል ይሆናል ወይ ሚስት ሆናለሽ ለማሳየት ባለመቻላቸው ሪፋይናንስ ትልቅ ማነቆ ሆኖባቸዋል አንዱ እሱ ነገር ነው ስለዚህ ሁሉ ጊዜ መዘንጋት የሌለባችሁ በስንት ሰው ኢንካም ነው ይሄ ነገር አፕሩቭ የተደረገውና ያንን ስናይ ኦኬ እንግዲያው በሁለት ሰው ከሆነ ያ ሁለት ሰው ሁሉ ጊዜ የቀረውን ባላንስ ብቻውን መሸፈን ካልቻለ ሌላኛው ሰው የግድ ሁለቱም አብረው መጓዝ አለባቸው ማለት ነውና እነዚህ ነገሮች ስናይ ወደ ኋላ እንዳንቀር ያው ፓርት ታይምም ሊሆን ይችላል ፉል ታይምም ሊሆን ይችላል አንዳንድ ጊዜ ሰዎች ተመልሰው ስራቸው ይገባሉ ግን ኤግዛክትሊ ያችን የሞርጌጅ ኦብሊጌሽን ሊሽከም የሚችል ኢንካም ስካል መጣድረስ ሞርጌጅ ለንደሩ ለመቀበል ያስቸግረዋል ማለት ነው ስለዚህ ያው የሪፋይናንስ ሬት ከ3% በላይ መሆኑን እንዳትዘነጉ ምክንያቱም እነዚህ ነገሮች ያለው የኢኮኖሚ ወይም የተለያዩ የፋይናንሻል አንስቴቢሊቲ ልንለው እንችላለን ማርኬቱንም እንደምታዩት ታፕ ኤንድ ዳውን ይላል ማርኬቱ ደግሞ ይሄንን የሞርጌጅ ሬትም ድራይቭ ያደርጋልና ብዙ ነገሮች ስላሉ በውስጡ በዛ ምክንያት ያው ከ3% በላይ ሆኗልና እነዚህ ነገሮች ስናይ እንግዲህ ያለው ከሰዎች ሰምተናቸው የነበሩት 2% የሚለው ነገር ወይም 2.5 2.7 የሚለው ነገር በአሁኑ ሰዓት ስለሌለ ይሄን ነገር ሪፋይናንስ ለማድረግ የምትፈልጉ መንዝሊ ሞርጌጃችሁን ሎወር አድርጋችሁ
በየትኛው ማቅጣጫ ሄደ በየትኛው ማቅጣጫ ማርኬቱ እድሜና ጤና ስራችን ካለ በዛው ይሄን ነገር እየከፈለን ለንቀጥል ስለምንችል ብዙም ስጋት ላይ ገባን ይችላል ማለት ነውና እነዚህ ናቸው ያሉት እንግዲህ ለዛሬ ይዤላችሁ የመጣሁት ከሳምንቱ ብዙ የሪፋይናንስና የዚህ የራይደር ጥያቄዎች ጉዳይ ነበሩና ኢንሹራንስን በሚመለከት እንግዲህ ወሩ እየተገባደደ ነው ያው እንደተለመደው ሪቪዋችሁን ላኩ እንማማር ፍሎሳችሁን ካት አድርጉ እጅግ በጣም ብዙ የተበላሹ ነገሮች ውጭ ላይ ተበትነዋል ህዝቡን በዛው ልክ የተጎዳው ህዝብ ስፕሬድ እያደረገው ነው በየአካባቢውና ጥንቃቄ ያስፈልጋል ኤኒዌይስና ከተጎዱ ሰዎች እየተማረን ወደፊት ማንጎዳ አዋቂ ተጠቃሚ መሆን ነው እንጂ ያለብን ፕሮዳክቶች አይጠቅሙም ወይም ይሄ ድርጅት ያ ድርጅት የሚባል ነገር የለውም ግን አዋቂ ባለሙያ ይፈልጋል ሁሉም ሰራና በዚህ ጉዳይ ላይ ደግሞ ህይወታችን ወደፊት የራሳችን ህይወት የልጆቻችን ህይወት የራሳችን ሪታየርመንት ስለሆነ እዚህ ውስጥ ያለው እጅግ በጣም ጥንቃቄ ያስፈልጋል በዛ ላይ አዋቂ ተጠቃሚና ጠያቂ ዜጎች አማራጭ ዜጎች መሆን ነው ያለባችሁ እንጂ ማንንም ሰው አሁን ነው አድርጉ እስከዛ ድረስ ሳምንት አንጠብቅም ሁለት ሳምንት አንጠብቅም ባል ነገር ስለሌለ እዛ ላይ በርቱ ነው ማለት እንግዲህ ባላችሁበት እግዚአብሔር ድሜና ጣና ሰላምና ፍቅርን አብስቶ ይስጣችሁላለሁ የቲ ነኝ ከቲ ፋይናንሻል ኤልኤልሲ ፎልም እየመጣ ነው እንግዲህ እንደዚህ ደረብረብ ይያለን ልቀቀ ይያለን እንግዲህ ያለንን እናካፍላለን ማለት ነው መልካም ጊዜ ይሁንላችሁ ደና ሁኑ መልካም ሰንበት